ሰላም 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 እንዴት ናችሁ? ደህና ናችሁ ወይ? አታገኝ ተሻለ ነኝ። አዲስ ለማታቆኝ አሁን ጆይን ላደረጋችሁኝ ሰብስክራይብ ኮሜንት የሰጣችሁኝ ሰዎች አላማው ይሄንን ዩቲዩብ የከፈትኩበት ትንሽ ነገር ያውቀቴን ኩኪንግ በጣም ጎበዝ ነኝ ሳይሆን ታለንት ነኝ ፍላጎት አለኝ ኩክ ለማድረግ ደስ ይለኛል ኩኪንግ ማድረግ እና ይሄንን የከፈትኩት ኩኪንግ እኔም በቤቴ የማረገው ዴይሊ ላይፌን ዮ እንበላለን ምግብ ኢምፖርታንት ነው ፎር ለኛ ለላይፋችን እና ትንሽ ትንሽ መመገብ አለብን ከስራ በኋላ ሶ የኔ ከፈትኩት ትንሽ ትንሽ እያሳየሁ ይሄንን አላማው እህቴን ለማሳከም ነው። እህቴ በልጅነቷ ተደፍራ ሳትናገር እስቲል አሁንም አልናገር ብላ በስንት መከራ እየመከርናትን ያለ ነው። በእርግጥ ሳይኮሎጂስት አላሳየኋትም ገና እምቢ ስለምትል እሷን ለማሳከን በጣም ዳገት ሆኖብኛል እና ያሬድ በዚህ ሰዓት ከጎኔ ሆኖ ሰብስክራይብ እንድታረጉ የእናንተ የእንቧ ፋሚሊ ቤተሰብ እንድሆን ረድቶኝ ከሁለት ቀን በፊት እንቧ ፋሚሊዎች እንደዚህ ዩቲዩቤን በሰብስክራይብ አሳድጋችሁልኝ ስራዬንም ወዳችሁ ያበረታታችሁኝ አብራችሁን ባችሁን ያፈሰሳችሁ እኔ አልቅሽ ያስለቀስኳችሁ በጣም ይቅርታ አድርጉልኝ። አሁንም በድጋሜ ሙስሊም ክርስቲያኑ ሁሉም እንደየእምነታችሁ ህፃን አዋቂ ሳይል በጣም የኔ እህት አንጀቴን በልታችኋለች። ልክ እኔን ሆናችሁ ያዘናችሁልኝ በጣም ብርታት የሆናችሁኝ ኮሜንት የሰጣችሁኝ በጣም ነው የማመሰግናችሁ። ዛሬ ትንሽዬ በቬጀተብል ዝኩኒ፣ ቲማቲም፣ ካሮት፣ ጥቅል ጎመን እና ፓስታ አለን። ይችን እንዴት አድርገን ሰርተን መመገብ እንችላለን? ሁል ጊዜ የፓስታ ሶስ ከምንበላ አንዳንድ ቀን ፓስታውን ብቻውን ከምንበላ ካርቦሃይድሬት በጣም ሀይ ስለሆነ ለሰውነታችን መጨመር መንስኤው ስፔሻሊ እዚህ በውጭ የምንኖረው ትንሽ አሁን ኮሮና ቫይረስ ኳራንቲ ስለሆንን ሰውነታችን ጌን እያደረግን ነው። እኔ ራሴ እንደምታዩኝ ጨምሬያለሁኝ እና እሱን ትንሽ ሉዝ ለማድረግ ጤንነታችን ለመጠበቅ በጣም ሀይ ሰውነታችን እንዳይጨምር ለማድረግ ቬጅቴብል በብዛት ሞር ብንመገብ ጤናማና ሰውነታችንም ብዙ ላይጨምር ይችላል። አሁን ደግሞ የጾም ወቅት ነው። ሶስ ውስጥ ስጋ ስለማንጨምር ቀየር አድርገን የቬጅቴብል ሶስ ሰርተን የቬጅቴብል ፓስታ ብንበላ ብንመገብ ደስ ይላል። ዊኬንዱ አሪፍ እንደሚሆንላችሁ እርግጠኛ ነኝ። እንግዲህ ያው ይችን አዘጋጅቻለሁ። ተከታተሉኝ፣ እንዴት እንደምናዘጋጅ አብረን እናዘጋጃለን። ተከታተሉኝ። አመሰግናለሁ በጣም። ይሄው በቅድሚያ እንግዲህ ሽንኩርትና ካሮቱን ነው የጨመርኩት። ምክንያቱም ነግሬያቸዋለሁ ካሮት ቶሎ የመብሰል ባህሪው ትንሽ እንትን ስለሚል መብሰል ስለሚፈልግ ቆየት ማለት ስለሚፈልግ እንትን ማለት አለብን ማለት ቅድሚያ መጀመሪያ መጨመር አለብን። እዚህ ጋር ፓስታ ጥደናል። ፓስታው ላው ላይ ደቂቃ አለ። የፓስታው ፓኬት ላይ 12 ደቂቃ ነው የሚለው። 12 ደቂቃ ሴት አባርግ ያለኝ ከዛ የበለጠ በደንብ እንዳታበስሉት። አንዳንዴ ሙትት ብሎ ሲበስል ፓስታ ከቬጀቴብል ጋር ትንሽ ጣሙ እንትን ይላል እና እንትን በሉ ላይክ ብዙ አታብስሉት ፓስታው። ሁላችሁ እንግዲህ ይህንን ይመስላል የተዘጋጀ ነው። ከዛ ጥቅል ጎመንና ዝኩኒውን እጨምራለሁኝ። መጨረሻ ላይ ነጭ ሽንኩርት እጨምራለሁኝ። ይኸው እንደምታዩት እንደዚህ ነው። ይኸው እየበሰለ ነው። እንግዲህ ትንሽ ጊዜ ወሰደ፣ ሶሪ ቶሎ ቶሎ ማለት ነበረብኝ። ያው እንግዲህ አንዳንዴ ሰዓት ይወስዳል። መጀመሪያ አዘገጃጅቼ ጠብቃችሁ ኑሮ ይፈጥን ነበረ፣ ግን እናንተን ማሳየት ስላለብኝ እንዴት መክተፍ እንዳለባችሁ ይኸው ፓስታው እየመሰለ ነው። ምን ማለት እንዳለባችሁ እንዴት እንደሆነ ሂደቱን ግዴታ ማሳየት አለብኝ። ምክንያቱም ዝም ብዬ በምስል ብቻ ባሳያችሁ ወንዶቹ ስፔሻሊ ወንደ ላጤ የሆናችሁ በፊት ሰርታችሁ ማታውቁ ቤተሰብ ጋር ያደጋችሁ ምናምን አከታተፉን ማየት ስላለባችሁ ለዛ ነው። አሁን እዚህ ውስጥ ምን ጨምሬያለሁ? ዝኩኒ፣ ጥቅል ጎመን፣ ካሮት፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ ብቻ ነው የሚቀረው። ቲማቲም ትንሽ ሰንጠቅ ሰንጠቅ አድርጌ ጨምሬበታለሁኝ ለጣሙ። መጨረሻ ላይ ነው የጨመርኩት።
በቃ አሁን ይሄ ትንሽ አበስበስ ካደረኩት በኋላ በጣም ሙትት ሳይል ከነ ደሙ ነው የሚባለው። በጣም ቬጅቴብል ሙትት ማለት የለበትም። ጨው እንጨምራለን። ከፈለግን ብላክ ፔፐር መጨመር እንችላለን። ብላክ ፔፐር እዚህ ጋ አለ። ብላክ ፔፐር አንዳንዴ ጣሙን ትንሽ የማቃጠል ባህሪ ስላለው ነው የሚጨምረው እንጂ የማይጨምሩም መጨመር የማይፈልጉ ሰውም ሊኖር ይችላል። በቃ ተከታተሉን፣ አብረን እንበላለን። ከጥቂት ደቂቃ በኋላ ተመልሼ እመጣለሁ። ተመልካቾች የማታውቁኝ አሁን ገና የመጣችሁ እኔ ቻናል የገባችሁ ሼር ያደረጋችሁ ኮሜንት ያደረጋችሁ አግኝተሻል እባላለሁኝ። ተከታተሉ። ፓስታው ሬዲ ነው። ይሄው እንደምታዩት ፓስታ ለፋሚሊ የምታቀርቡ ሰዎች ሶሱን ያው መጥናችሁ መጨመር ትችላላችሁ። ያው ደርሷል ሶሳችን። ዛሬ ቀምሼ ያሳያችኋለሁ እዚህ ፊት ለፊታችሁ። ይቺ ድስት ደግሞ ዌልፌር የሚባል ካምፓኒ ነው የገዛት። በጣም ቆንጆ ድስት ናት። ነንስቲክ ዌልፌር የሚባል እንትን ሄዳችሁ ስቶር። ይሄንን ይመስላል ፓስታዬ። መቀላቀል አለብኝ። ጨውን እንደራሳችሁ መጠን መጨመር ትችላላችሁ። ምክንያቱም ብዙ ጊዜ ጨው የማይበሉ ሰዎች ስላሉ ማለት ነው። እስቲ ትንሽ ዝች ላይ አድርጌ ልቀመሳት። አሁን ስለበላውኝ ግን ይሄው ይሄንን ይመስላል። እንደምታዩት ትልቅ መሰው ቤስት ነው። ትንሽ ጨው ያንሰዋል። ጨው ያው እንደ ፍላጎታችን ብያችኋለሁ። ከላይ መጨመር ይቻላል። የጨው ነገር እዝ ኖት ኢምፖርታንት ዛት ማች እና በጣም በጣም ነው የሚጣፍጠው። ይሄው እንግዲህ ቤታችሁ ሞክሩት። እንጂ እንደምታደርጉት ተስፋ አደርጋለሁኝ። እንቧ ፋሚሊዎች አይ ቲንክ 10 ጊዜ እንቧ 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 ሲሉ ሰምቼ ነው። እኔም እንቧ እንቧ ብለው እንቧ በጎ አድራጎት ድርጅት ያሬድ የአባቱን ስም እንኳን አላውቅም። ያሬድ የሚባል ልጅ ከሶስት ቀን በፊት እያወቅኩት ኦልሞስት አሁን እየመሸ ስለሆነ የእሱ የበጎ አድራጎት ዩቲዩብ ፔጅም አለው መሰለኝ። እኔ ፈልጌ አጥቻለሁ። ቆይ በኢንስታግራም ጠይቀዋለሁ። አላቸው መሰለኝ እንቧ ፋሚሊ ዩቲዩብ ራሱ። እሱ የኔን ዩቲዩብ ሰብስክራይብ እንዲያደርጉ ሰዎች ለምኖልኝ እህቴን እንድረዳ ወደፊት ክፍያ አግኝቼ እንደሰው እኔም እንድበረታ በየቀኑ አዳዲስ ነገሮችን እንዳመጣ የውስጤን አውጥቼ እንዳወራ ስለረዳኝ አሁንም በድጋሚ አመሰግነዋለሁ። ያሬድ እድሜና ጤና ይስጥህ። ባለቤትህንም ልጆችህንም ይባርክ፣ ቤተሰቦችህንም ይባርክ። በጎ ስራ የሚሰራ ሰውን ያብዛልን። ጓደኞችህም ያንተ ፋሚሊ በሙሉ አጠቃላይ ዘፋኞቹ፣ ኢትዮጵያውያን አክትሪሶቹ የምትሳተፉት በጣም ደስ ብሎኛል። ሩታን አይቻታለሁ፣ ሀናንን አይቻታለሁኝ ቻሌንጅ ስትደረግ። ንግስትን አይቻታለሁኝ አክትረስታን የወላፈን ድራማ ስትሰራ ነው የማውቃት። በጣም ነው የምወዳት። እንዲሁም ሜላትን አርቲስት ሜላት ላይክ ዘመን ላይ የምትተው ነው የሄኖክ ድንቁ እጮኛ። አሁን እሷን በጣም ነው የምወዳት። ባለፈው የሄድኩ ጊዜ ኢትዮጵያ ማግኘቻት። በጣም መልካም ሰው ናት። በጣም ሰው አክባሪ ናት። በጣም ወዳት አለኝ። ስልኬ ጠፍቶ ፎቶዋን ሉዝ አድርጌ ያለውኝ። በዚህ አጋጣሚ የምትሰሚኝ ከሆነ በጣም ነው የምወድሽ። ፎቶሽን ሉዝ ስላደረግኩ ስልኬን ስለወሰዱብኝ በጣም ነው ያዘንኩት። አይሆፕ ድጋሚ ላገኘሽ እችል ይሆናል። አንቺም ቻሌንጁ ላይ እንደምትሳተፊ አልጠራጠርም። ሜቢ ለሁሉም ኢትዮጵያውያን፣ ኤርትራውያን
ሁሉም ዓለም ላይ ያላችሁ በድጋሚ ሁሉ ጊዜ እኔ እንጃ እግዚአብሔር ታላቅ ነው። መቤት የማርያም ክብር ምስጋና ይድረሳት። ይሄን ኮንፊደንስ ሰጣ ይሄን ላወራ እዚህ ጋር ያለማቋረጥ ስለመጣሁ እኔ እጅግ በጣም ደስተኛ ነኝ። እና እግዚአብሔር ከናንተ ጋር ይሁን። ህፃን፣ አዋቂ፣ ልጅ፣ ሽማግሌ፣ ወጣት ባልቴት ሳይል የኔን ቲዩብ ኢንተረስትድ ሆኖ ያጽናናችሁኝ ሴቶች እህቶቼ፣ በውስጥ መስመር ቮይስ የላካችሁልኝ አረብ ሀገር የምትኖሩ ልጆች፣ ዱባይ፣ ቤሄሩት የምትኖሩ ልጆች በውስጥ ቮይስ የላካችሁልኝ አይዟችሁ፣ በርቱ፣ የራሳችሁን ማዳም የምትሆንበት ቀን ሩቅ አይደለም፣ በርቱ። በርትታችሁ ነው እስካሁን እንዲሳ ድረስ የደረሳችሁት። ስራ ህይወት ቻሌንጅ ነው። ቻሌንጅን ለማለፍ ደግሞ በጎ ስራ እየሰራን ራሳችንን አፕዴት እያደረግን አንችልም ሳይሆን እንችላለን እያልን ራሳችንን እያበረታታን ውስጣችንን ሁል ጊዜ በፖዚቲቭ አስተሳሰብ ሁል ጊዜ ይሆናል በማለት በመበርታት እናሸንፋለን። ከእግዚአብሔር ጋር ከመድኃኔዓለም ጋር ሁሉም በየእምነታችሁ ሰላም ሁኑ። ኢትዮጵያውያን ዘመዶቼ፣ ወገኖቼ እንዲሁም ቤተሰቦቼ በኢትዮጵያ የምትገኙ በአዲስ አበባ የምትኖሩ ቻንሱን አግኝታችሁ ስለምትከታተሉኝ አመሰግናለሁ። ውዱ ባለቤቴ፣ እኔ ሚዲያ በመውጣቴ ደስተኛ አይደለም አውቃለሁ፣ ግን አንድ ቀን ታመሰግነኛለህ። እዚህ ስትመጣ ደግሞ ሞር እንደምትደሰት እርግጠኛ ነኝ። አይ ላቭ ዩ፣ ወድሃለሁ ያሬድዬ። ቴንኪው እንደገና ያሬድ ፋሚሊ እንቧ ባይ። ቴንኪው ሶ ማች።